ተመልሰናል ክብሯትና ክብራን ተመልካቾቻችን በመከታተል የምትገኙት መወዳ መዝናኛችንን ነው አብሮነታችሁ ከኛ ጋር ስለሆነ እጅግ አርገን እናመስግናለን። የምንገኘው የእንግዳ ሰዓት ላይ ነው ዛሬ እንግዲህ ከለመድ ነው የእንግዳ ፎርማት ወጣ ብለን ደግሞ ወደዚህም ወደዚያም እያለን የምናገኛቸው ሰዎች አሉ ና እስኪ ዛሬ ዘና የሚያደርጉን ወንድሞችን ይዘን መተናል መርሓባ ክብራትና ክብራን ተመልካቾቻችን ያው በእንግዳ ሰአታችን የተለያዩ አጀንዳዎችን እናነሳለን ዛሬ ሶሻል ሚዲያ ይጫነናል ከሶሻል ሚዲያ ሰፈር ስለሆነ የመጡእኳ እንደና ይህንን ፊት የቴሌቪዥን ተመልካቾች ብዙ ሊያውቁት ይችላሉ አለ አየለው ጊዜ ነው ሚዲያ ግን በተለይ ደግሞ የቲክቶክ አለም ላይ ያለ ሰው አለፈሴልም የዩቱብ አለም ላይ ያለ ሰው ደግሞ በብዛት

አልክ አል ምናም እንደምትሉ ማለት አራያን እንደሚባላ ቆያችሁ ከባቢ በብዛት ሶሻል ሚዲያ የሚከታተሉ ሰዎች ያውቁታል በተጽኖ በማህበራ አገልግሎቱም በሚሰጣቸው ኮመንቶች እንደውም አንድ ጊዜ በጣም ማስታውሰው የዚህ አባይ ጉዳይ ላይ ተነስቶ። ጭቅጭቅ ነበር እና ከግብጾች ጋር ቢፍ ገብተ ነበር ጸብ ውስጥ ነበር አረብኛ ምንም ቢሆን ሀገራዊ ጉዳይ ላይ ማንን ሰው እንትን ያደርጋል ሴንሲቲቭ የሆኑ ፓርቶች ናቸው እንደ ሀገር እንደ እምነት ምናምን የሆኑ ነገሮች ላይ እና አንድ ግብፃዊ ነው ባሪያ ምናምን እያለ ጥቁሮች ምናምን እያለ ሲናገር ስማው እና ጥቁርነት የሚያሳፍር ነገር አለም በአለም ላይ ሰው ሁላ የሚያለቅስበት እና አንድ ቀን እንደው ባየሁት ብሎ የሚያስበው ከአባ በከለር ጥቁር ነው ነጭ ደግሞ የሚያስከብር ነገር አይደለም እንደው ቃሉ ይቅርታ እንጂ የሰው ልጅ በየመጽላጃ ቤት ያለው ራሱ ሶፍት ነጭ ነው ብዬ በአረብኛ አወላ ቢሆን መለስ በነገራችን ላይ በጣም ብዙ ሰው አንሸራሽሮት ነበር ሼር በጣም የቲክቶክ አለም አጀንዳ ራሱ ሴት ያደርጋል ይመልሳል አሁን ቅርብ ጊዜ በነበረው በመስጅዶች ጉዳይ ላይ ማለት ብዙ እንቅስቃሴ አላደረግንም ሚል ፊሊንግ ነበረኝ ግን በተቃራኒው ቲክቶክ ላይ በጣም በቃ አጀንዳ ሆኖ በጣም ብዙ እንቅስቃሴ ለካ እየተደረገው በቲክቶክ ነው አለም አቀፍ ኢንፍሉዌንሰሮችን ሳይቀር በፌስቡክ ነበር እንቅስቃሴ የሚደረገው ግን ለካ ቲክቶክ ዝገባ ሌላ ነው ሌላ ዓለም ውስጥ ግን ያለው እና ከዩቲዩብ የተለየ ዓለም ኤግዛክትሊ የሚያደርጉት ነገሮች አሉ በተለይ ደግሞ ከዚህ ከአክቲቪዝም ጋር ተያዘ ብዙ ስራዎች ሰራላችሁ እንቅስቃሴ ታደርጋላቸው አዎ እንዴ በጣም አሁን ኦልሞስት ያዘው ፕላትፎርም ቲክቶክ ይመስለኛል በተለያዩ ነገሮች ላይ ብዙም ሰው ደግሞ ይቀላል መሰለኝ ዩቲዩብ ላይ ገብቶ ረጅም ሰዓት ከሚሆን ቲክቶክ ላይ አንድ ደቂቃ ስክሮል እያደረገ ነገሮችን ባጨር ማግኘት ስለሚችል እና አብዛኛው ሰው በአሁኑ ሰዓት ካሉት ፕላትፎርሞች ቲክቶክን እየተጠቀመ ያለበት ሁኔታ ነው ያለው እኛ ብዙ ጊዜ ሶሻል ሚዲያ ሲመጣ ሬዚስታንት ናል ወደ መልካም ነገር ከመቀየር ይልቅ ለምሳሌ ዩቱብ ሲመጣ ሰው ሁሉ ዩቱብ ላይ አፍጥጦ ጊዜውን የሚገድል እንላለን አሁን ዩቱብ ላይ ለምናት ሰራም ወደሚል ደግሞ ነገር ቀይረናል ፌስቡክም ሲመጣ በቃ ኦፍኮርስ መጀመሪያ ሲመጣ ችግሩንም መልካሙንም ነገር አብረ ስለምትቀበል ያስቸግራል እያጠራ ስትመጣ ነው አሁን ቲክቶከር መሆን ሶምቲንግ ጉድ እየተባለ የመጣ ነው እና መጀመሪያ ሰሞን የነበረው ስሜትና አሁን ያለው ስሜት አንድ ነው ለአንተ አይደለም እኔ ፌስቡክ እና ዩቲዩብ ነበር የምጠቀመው ከዛ በኋላ ለምን ቲክቶክ አጠቀም ሲሉኝ እንዴት እዛ አሉ ሰው ቲክቶክን የሚስለው የጭፈራ ቦታ ምናምን አድርጎ ነው ፊልም ያደረገው ከጊዜ ወደ ጊዜ የተሻሻ መጣ ያው ደግሞ የቲክቶክ አንድ ልዩ ጥቅም ምንድን ነው ዩቲዩብ ፌስቡክ ላይ ምናልባት አንተ እንትኖች ተከታዮች እንዲቨሎፕ ለማድረግ ብዙ ጊዜ ይወስድ ቲክቶክ ላይ ገብተ ምናልባት አንድ ቪዲዮ ሰርተህ መቶ ሺ ፎሎወርስ ለመግባት ይችላል እና ባጭር ጊዜ ለማደግም ሐሳብህ ለማሰራጨትም ዲዩቲ ይደረገል ባጭር ጊዜ ሐሳብ በሚሊዮኖች ይታያል ዩቲዩብ ላይ ኦር ፌስቡክ ላይ ያን ያክል ብዙ ኦፖርቹኒቲ የለውም ለማለት ያክል ነው እንጂ ሁሉም ሶሻል ሚዲያ ሰው ይተባበራል አዎ ያግዛል ሼር ያደረጋ አጀንዳውን አጀንዳ ይማድረግ እሱ ነው እና ኦኬ ምናልባት ወደ እዛ ላይ ስትሰራቸው ስለነበሩ የማህበራዊ አገልግሎት ስራዎች ትንሽ እናንሳ ብዙ ጊዜ እንሰማhallen በተለይ አርባ ሀገር ላይ በአረብ ሀገራት ላይ የሚገኙ እህቶች ኮንሰርንህ ናቸው ወይም ጉዳይህ ናቸው ምንድን ነው የምታየው ነገር ስላለ ነው በጣም ጉዳይ የሆኑት ነው ወይስ እዛ ነው እሱ ያው እሱ እነሱ ሳይሆን ምን አለ መሰለ አንተ የምትኖርበት ማህበረሰብ አንተ ነው የምታቀው እነዚህ ሰዎች ምን አይነት ህይወት ነው የሚኖሩት የሚለው ነገር እንትን ታረጋለህ ብዙን ጊዜኛ ምን በተለይ ሶሻል ሚዲያ ላይ የጠፉ ሰዎችን በማፈላለግ የታመሙትን በአላህ ፈቃድ እኛ ሰበብ ሁነ እንዲረዱ በማድረግ ገንዘብ በማሰባሰብ እና የመሳሰሉት ነገሮች ላይ ነው እና በዚህ ስራ ላይ ስንሰማራ የሆነ መስጅድ ዛሬ ተጀምሯልና ና እናስጨርሰው ሲባል ቀን ወርቁንም ገንዘቡንም አውጥቶ የሚሰጥ ሞር ያየ ነው አረብ ሀገር ላይ ነው ምናልባት ሌላ አለም አይረዳ ማለት ሳይሆን ካለው ትርፍ ነገር ላይ ይሰጣል እነሱ የላቸውም አንዲት እህታችን ኩላሊታማ ዱባይ ላይ ገንዘብ ይሰባሰብ ሲባል ስራ ከፈታው ስድስት ወሬ ነው እንደ አዋሚራ የገንዘብ የለኝም የጣት የቀለበትና የአንገት ያበላለች እሷን ሽጣችሁ እህታችን አሳክሙ የሚሉ እህቶች ያሉበት ሀገር ነው አረብ ሀገር በየትኛውም መድረክ ላይ አሻራቸው አለበት ሰው ምናልባት በንቀት መልክ የአረብ ሀገር ሰው ብሎ ሊናገር ይችላል ትልቅ ልብን ያላቸው በጣም ትልቅ ልብ አዛኝ የሆነ ልብ በየትኛው መሰረተ ልማት ላይ አሉ መስጅድ ሲገነባሉ የመንገድ ግንባታ ላይ አሉ ሰው ታመመ ሲባል አሉ ሰው ሲ ሲባል ማስቀበሪያ ሁሉ እነሱ ናቸው ያሉት በብዙ ቦታዎች ላይ ስላሉ እነዚህ እህቶች እኛ ያላገዝ ናቸው ማን ያግዛቸዋል እነሱ እንዲያግዙ ብቻ አይደለም ገንዘባቸውን አደለም ብቻ መፈለግ ያለብን እነሱ ራሳቸው መታገዝ አለባቸው በሚል ነው ሞር ጊዜያችንን ሰውተን ወደ እነሱ እንትን ሁሉም ሊያደርገው የሚገባ ና ሊተባበርበት የሚገባ ነው በተለይ በኢትዮጵያ ሙስሊሞች ትግል ወቅት ላይ በጣም ብዙ የሶሻል ሚዲያ እንቅስቃሴዎችን ሰፖርት ሲያደርጉ ላይክ በማድረግ አጀንዳ በማድረግ ብዙ ነገር ከገንዘብና ጉልበትም ባሻገር አጀንዳዎች ላይ በመሳተፍ በጣም ብዙ ሰፖርት የሚያደርጉ እህቶች ናቸው እነሱን የተመለከቱ አጀንዳዎች በጣም ሊሰራባቸው ይገባል ምናልባት በዚህ አጋጣሚ ማንሳት ያለብን ይመስለኛል በሰሞኑ እየተንቀሳቀሳቸው ነው እህት ሌላ ሳዲ ውስጥ እስር ቤት ያለች እህት ሞትፈርድ የተፈረደባት እህት አይ ቲንክ የክስ ሂደት ላይ ነው ያለችው ወይስ ፍርዱ ኦልሞስት እንትን ብሏል ዳም ግን የሟች ቤተሰቦች እንዲህ እያፈለጉ ሁለት ሚሊዮን ሪያል አይ ቲንክ አምስት ሚሊዮን ነበርና ከአምስት ሚሊዮን አውርዶ ሁለት ሚሊዮን ሪያል አረጉት ምናልባት ቀጥታ ወደ አጀንዳው ገባን ና ተመልካቾች ብዙ አያውቅትም እናንተ አሁን ሶሻል ሚዲያ ላይ ስላላችሁ ቀጥታ አጀንዳ ላይ ትሄዳለናማነች ምንድነች የሚለትንቅላድርገበዚ አጋጣሚ መደገፍ ማገዝ የሚፈልጉ ካሉ በዚያውም እንዲያግዙ ማለት ጥሩ የህታችን ጉዳይ ወቅታዊ አጀንዳ ነው ማንም ኢትዮጵያዊ ፎከስ አድርጎ ሊያው የሚችል እና ሊሰራበት የሚገባ ጉዳይ ነው እኛም ሶሻል ሚዲያ ላይ በፌስቡክ በዩትዩብ በቲክቶክ በተለያዩ ሶሻል ሚዲያ ፕላትፎርሞች እያንቀሳቀስ ነው ያለ ነው እህታችን ሌላ ትባላለች የቡታ ተወላጅ ነች እና ያው በ16 ወር በ15 ዓመቷ ነው ወደ ሳውዲ ሄደችው ያው ባልታወቀ ሁኔታ የሰው ነፍስ አጠፋች ምክንያቱም እንግዲህ እሷና አላህ ናቸው የሚያውቁት እኔ እንደማምነው ግን አንድ ሰው እዛ ደረጃ ሊያደርስ የሚችል ችግር ካልገጠመ በስተቀር የሰው ነፍስ ያጠፋል ብዬ አላስብም በዛም ሁኔታ በሀገሪቱ ህግ የነፍስ ግድያ ያው ፍርዱ ሞት ነው እና የሞት ፍርድ ተፈረደባትኝ እና የሟች ቤተሰቦች ድያ የነፍስ ዋጋ ወ የነፍስ ክፍያ ሁለት ሚሊዮን ያህል ኦልሞስት ወደ 450 ሚሊዮን ብር አካባቢ ጠየቁ እነሱ ያንን ገንዘብ መክፈል አለበት ነው ነጻ እንድትወጣ ነፃ አራት ወር ነው የቀራት በዚህ አራት ወር ጊዜ ውስጥ ያ ገንዘብ ካልተከፈለ እህታችንን እናጣታለን ኦልሞስት ሰይፍ አንገቷ ላይ ኢንች ነው የቀረው አራት ወር በጣም ቀላል ጊዜ ነው እና በቅርቡ ወደ ቡታጅራ ጅራ ሄጄ ነበር እኔ ና ይመን ጓደኛ እናትና አባቷን አይተናል ደሳሳ ጎጆ ውስጥ ነው ያሉትኝ በጣም የሚያሳዝን ቤት ውስጥ በአንድ ገበሬ የኢትዮጵያ ኑሮ አምሳ ሚሊዮን ብር በጣም ክባድ ነው እና በጣም ነው የሚያሳዝኑ አባትየ ኦልሞስት 11 ዓመቷ እስር ቤት ቆይታለች በጣም ነው የሚያሳዝኑት አባትየው ከስተው ታመው ምናምን እናትየዋ በእያንዳንዷ ሰከን ደንባ ካይናቸው እንትን አይልም ቪዲዮውንም ምናልባት ብታጋሩ ሊደስ ይለኛል እና በጣም ያሳዝናሉ አቅም የላቸውም እና ያን ያለው ህዝብ የኢትዮጵያ ህዝብ ደግ ህዝብ ነው በብዙ እንደዚህ ያሉ ነገሮች ላይ ወደኋላ አይሉም እናም ሶሻል ሚዲያ ላይ በጣም ብዙ ወንድሞች እየተረባረቡ ነው አስፈላጊ ከሆነ መጥቀስ መጥቀስም ይቻላል በዚህ ስራ ላይ የተሳተፉ እነ ሞቤ ሚዲያ እነ ወንድም ፋውንዴሽን እነ አሲያ እነ አይመኒታ ብዙ ናቸው ምናልባት በዚህ አጭር ስማቸው መጥቀስ ባልችልም በጣም ብዙ ወንድሞች እነ ሙነውር ይህን ጉዳይ ሲሪየስ አድርገው ይዘውት ከጠዋት እስከ መጣ ላይቭ ገንዘብ እያሰባሰቡ ነው ቢፈቅድላህ ጥሩ የሄደን ነው ብያስባለሁኝ ግን አሳባችን ግብ እንዲሆንና በዚህ ችበት አለመችው ጊዜ ገቢ እንዲደረግ ሁሉም ኢትዮጵያዊ ይህን ቪዲዮ ሼር እያደረገ አካውንቱ ተጨምሮበትኝ ለእናት ላባቶ ስትሉ ገቢ ብታደረጉላትና እህታችንን ነጃ ብናወጣ ያንድን ሰው ነፍስ ያዳነ እዚህ ምድር ላይ ያለን ነፍስ እንዳዳነ ይቆጠራል እንደሚለውና ቀላል የሚባል ነገር አይደለም ይሄ አንድ ማሳያ ነው ካሉት ችግሮች መካከል ብዙ በግል ጉዳያቸው ከዚሁ ጎን ለጎን ግን እነዚህ እህቶች ጥሩ እንደሚንቀሳቀሱ እናውቃለን ጥሩ ሰፖርት እንደሚያደርጉ በተቃራኒው ደግሞ ለሚያድናቸው አካልም ደግሞ ቨርነለብር ተጋላጭ እንደሆኑ ደግሞ እንሰማለን የዋህነታቸው ነው እንደው እዛም አካባቢ ያለ ሰው በጋ ብቻ ሰበብ አገባሽ አለው ወይም ትን ወይም እነዚህ ነገሮች ስ ያጋጥማሉ ምን አለ ምሰለ በ16 አመቱ ስደት ላይ የወጣ ሰው ከእናት ከአባቱ የገና አባቱ ያባቱን ጉያ ያልጠገበ ልጅ ቤተሰብ ለመለወጥ ብሎ ውጭ ይወጣል ከዛ በኋላ የሚያገኘው አረቦች ጋ ነው ደግሞ የስራ ቦታ ነው በልጅነት እድሜ እዛ ውስጥ ተሸጉቶ አመት በዓላቸውን እንኳ ኢድና የራሳቸውን አመት ባል እንኳ ያከብሩ ለእናት ለአባቶቻቸው ለህትል ወንድሞቻቸው በግ ማረጃ ልብስ መግዣ መደሰቻ ብለው ገንዘብ ይልኩና እነሱ ግን በአንዲት ቢጃማ ረቢት ኩርትም ብለው ነው የሚውሉት እና እንደዚህ ያሉ የሰው መናፈቅ ሰው ሲያገኙ ሁሉን ሰው ማመን መጓጓት ሰውን መውደድ እነዚህ ስሜቶች እንዲጠቁ ያረጋቸዋል ብያስባለሁ እነሱ ማጥቃት ይገባል ደግሞ ሴት ልጆች ሲሆኑ ገጥሟችኋል ግን እንደዚህ በጣም ብዙ በጣም ብዙ ተከዳው እንደዚህ ሆንኩኝ አዎ ተከዳው ገንዘብን ሐዋላ አስቀምጥልኝ ተብሎ የተቀመጠ ገንዘብ መበላት አገባሽ አለው ብሎ አግብቶ ከዛ ፍታይ ስትረው የኒካ ብራምጭ ማለት ብያቶቻችን ላይ ብዙ እንትን የሚሉ ሰዎች አሉ ባይዘው እነዚህን ሰዎችም እያጋለጥን ያለ ነው አው ግዴታችን ነው ሚዲያ ሰው ደግሞ ሱብሃንአላህ አላህ መፍራትቶ ሚዲያ እየፈራ ነውና እንግዲህ እሱ በመጀመር ካለበት በ እንዲጀመር ማለት ነው እኛ አላህን እንዲፈራም ለማድረግ በጣም ከባድ ነው ያው ከመልካቾችም በየቤቱ ሼር የሚያደርጉት አጀንዳ ነው በቅርብ ጊዜ በተለይ ደግሞ ከሳዑዲ ያሉ ብዙ እህቶቻችን ወደ ሀገር ተመልሰዋል በዛ ወቅት ያየናቸው ብዙ ፈተናዎች ነበሩ ብዙ ለጆሮ የሚከብዱ አጀንዳዎችን ሰምተናል አይተናል እዛ ቆይተው የተመለሱ እዚህ ከመጡም በኋላ እዚህ ደግሞ በቅርብ ጊዜ በነበረው የቤት ፈረሳም ደግሞ ንብረታቸውን ያጡ ሜዳ ላይ የወደቁ በርካታ እህቶች ወንድሞች አሉ የቤተሰብ ህይወትን ለማሳለፍ የተሻለ ነገር ለማምጣት ነው ወደ ውጭ የሚወጡት ክብር ይገባቸዋል ራሳቸው ነው የሰጡት ለወገንም ለሀገርም ለቤተሰብም ማለት ነው ከዛ በተቃራኒው በሆነ መልኩ ደግሞ ትሪት የሚደረጉበት አጋጣሚ አለ ይህንን ሰፖርት ስለምታደርጉ አጀንዳም ለማድረግ ስለምትጠሩም ምስጋና ይገባችኋል ሶሻል ለበጎ አላማ በጣም እኔ ትልቅ አርአያ ናቸው ብዬ አስባለሁ ምናልባት የሀፍታ ረፍት ወስደን ስንመለስ የምናነሳቸው እዚህ ላይ ሶሻል ሚዲያ አጠቃቀም ንም ራሱ ከርዕሰ ጉዳዩም ጎን ሶሻል ሚዲያ አጠቃቀም ላይ ልንጠነቀቃቸው ወጣቶች ሶሻል ሚዲያን ለመልካም ነገር መጠቀም ቢፈልጉ እንዴት ይጠቀሙ የሚሉትንም ሀሳብ ከተሞክሩ አንጻር እናነሳለን አንዳንድ ጉዳዮች ገጠመኞችህንም ደግሞ አላነሳንም ስለ የሶሻል ሚዲያ ላይ አንደ በጣም የአጅቡ ነገሮች አሉ ያሉ እኔ ይሄ የመጣ ፊቅ ነው ምላቾ ነገሮች አሉ እነሱን ኢንሻአላ ዲስከስ እናደርጋለን ክብራትና ክብራን ተመልካቾቻችን እየተከታተላቸሁ ያላችሁት ሞዳ መዝናኛችንን ነው የእለቱ እንግዳችን አቡ አሚራ ነው በሶሻል ሚዲያ በጣም ብዙ ተከታዮች ያሉትና አጀንዳዎች ያሉት ወንድማችን ነው ከሱ ጋር ቆይታችን እንደቀጠለ ነው ተመልሰ እንገናኛለን ከሞዳ መዝናኛችን ጋር ምልካም ቆይታ ይሆንላችሁ ተመልሰናል ክብራትና ክብራን ተመልካቾቻችን እየተከታተላቸው ያላችሁት መወዳ መዝናኛችንን ነው የእንግዳ ሰዓት ላይ ነው የምንገኘው ካፍታ ቆይታ በፊት እንግዲህ ከ አክቲቪስት ነው የሚባለው ግን ምንድን ነው አክቲቪስት አቡ አሚራ ልል ነበር يوتيوبر نبل من دوني من برن يهون أنا قرن بار أبو <applause> أميرة أيبك أبو أه؟ أميرة أيبك أبو أكيد هي ما اسمه تايتل نو لا تايتل راسو كاين دنيا ميجا لا, لا, <مسألي> <applause> لا. إيه راسو تايتل كون يبران ديون اسمه دي خالد <applause> محمد على لقى نعم ترى أميرة متبالي جالة شنو آه يسوس لجوش شابتنا يا مرحبا نعم يا مرحبا أميرة خالد محمد خالد

አዲስ ትሬንዶች አሉ ካልቸሮች አሉ በፊት ፌስቡክ ሲመጣ ፌስቡክ የራሱ የሆነ ሌላ ካልቸር ሌላ ትሬንድ ነበረው አሁን ሞሮፍ ሶሻል ሚዲያዎች ከመረጃ መለዋወጫነት ከመዝናኛነት አልፈው የገንዘብ ማግኛ መንገዶች ሆነዋል እንደ ስራ ሆነዋል እና ሰዎች ለመስራት ዲጂታል ፕላትፎርም ላይ ስራ ገንዘብ ለማግኘት የህይወት እንትናቸውን ለመምራት ይመጣሉና ይሄ ነገር አዋጭ ነው እንዴት ነው አዋጭ ነው እንደው ቲክቶክን በተመለከተ ራሱ ምን ተመክራለህ እንዳጠቀለ ሾርት ከት ነው ለምሳሌ አንተ ገበያ ላይ ወጥተቁች ብለ ጻይ እየደበደበ ከመትሉና ያለህ ልብስ ኦርዲሽን ሽንኩርት ወይም ደሞ ምንም ከመትሸት ሶሻል ሚዲያ ፕላትፎርም አመቻችተ ሽያጭን እንትን ብታረክ ሽንኩርት አለኝ ግዙኝ ብትል ብትል ይገዘዋል ሰው መጥቶ ወጅ ምን ረከብ ይችላል ቲማቲው ሽንኩርት ወጥ ይበር ብቻ ይገዘዋል ልብስን ብትሸጥ ማንኛውንም የሶሻል ሚዲያ ፕላትፎርም ወደ ቢዝነስ መቀየር ትችላለህ ከዛ በተጓዳይ ደግሞ ያው ቲክቶክ ላይ ከመጣን ጌም የሚባል ነገር አለ እሱ እሱ ነገርም አለ ልስ እሱ ለብዙ ሰው አይመከርም የማይመከረው ምናልባት ያው እንደ ሰው ይለያያል አንዳንዱ ሰው ትንሽ ለራሱ ቦታ የሚሰጣለ ያው ጀስ ፈን አድርገ የምትወስደው ከሆነ ቀላል ነው ጀስ ኖርማል ቅጣት ታቃል ቅጣት ምናም እና እንደ ፈን ምናምን ከሆነ ችግር የለውም ግን አንዳንዱ ሰው ህይወቱን አደጋ ላይ በሚጭል መልኩ ለትንሽ እየገንዘብ ብለህ ራስን መስዋዕት አደርጋለሁ እና ያ ደግሞ በአንተ ዙሪያ ላሉ ሰዎች ስለምታስፈልግ ከዚህ የተሻለ ነገር ማድረግ ይቻላል ብዬ አስባለሁ ያለው ሰው ተጽዕኖ ለመፍጠርና አጀንዳውን ለማሻገር ቲክቶክን መጠቀም ይችላል ነው ያ ከዛ ባሻገር ግን ቢዝነስ ካልን ደግሞ ቢዝነስ ካልን ደግሞ ነው ጥሩ ነው ሰው ፌስቡክ ላይ ያው አገራዊ ጉዳይ ላይ ማን ኢትዮጵያ ላይ በብዛት በገጠሩ በምንም ቲክቶክ ላይ ገብቶ ምናምን ከሚልክ ሞር የሚያገኘው ፌስቡክን ስቲል ነው ጥሩ ፕላትፎርም የሚባለው በተለያየ ሀገር ውስጥ ለቢዝነስም ለምንም ፌስቡክ የተሻለ ነው ግን በውጭ ዓለም ቲክቶክ እና ዩቲዩብ የመጀመሪያ ቲክቶክ አካውንት ባን ሆኗል ባን ሆኗል ባን ማለት ፐርማነንትሊ ነው የተዘጋው መታገድ ነው በቃ አዎ እኔ እኮ ሰርች አደረኩኝ አባት ታገደ ኦልሞስት በሱ ጉዳይ ላይ ከገባን ብዙ ነው ከይዙ ያው ነብያችን ሰለላሁ ዐለይሂ ወሰለም ተሰደቡ ዱባይ ላይ እና እሷ እህታችን አሲያ ጋ ሁነን ለምንድን ነው አረብ ሀገር ያለ ሰው እኛ ባለንበት የሌላ እምነት ተከታይ የነበረች እህታችን የተሳደበች እንደዛ አደረገች ከዛ በቃ በህግ መያዝ አለበት እኔ ደግሞ እንደዛ ነው ማምነው ሙስሊም ስለሆንኩን ብቻ ሳይሆን አንድ ሙስሊ ተነስቶ የሌላ እምነትን መናገር የለበትም በቁርአን ላይ ወርባ ሀዲስ ላይ የሰውን እምነት አተሳደቡ የእናንተን የምትወዱትን ይሰድቡባቸዋል እንደሚለው ያዋርዱባቸው እና መሰደብ የለበትም በቅርቡ ነቢያችን ስላ የሰደበ ዚህ አንድ ልጅ ነበር እንደዚሁ በቁጥጥር ስር የሆነ የሌላ እምነትም ተከታይ የተሰደበ እንዲሁ የሆነ ልጅም ተይዟል ና እምነት ሴንሲቲቭ ፓርቲ ነው መነካት የለበትም እና በዛ ምክንያት ኦልሞስት አንዳንድ ጭቅጭቅ ውስጥ ተገባ አካውንት ተዘገ አልሐምዱሊላ በአጭር ጊዜ ውስጥ ደግሞ ይሄኛው አካውንት ተከፈተ ጥሩ ነው የምትሰራቸው ስራዎች ናቸው የሚያሳድጉ እኔ በሶሻል ሚዲያ ላይ ባለሁበት ጊዜ መሰዋት የምፈልገው መሰዋት የምፈልገው አረብ ሀገር ባሉ ህቶች ጉዳይ ላይ ነው በጣም ብዙ እህቶች አሉ በአሁኑ ሰዓት ኦልሞስት ወረፋ እየጠበቁ ምናልባት ሊስቱን ባሳይ በጣም ነው የምታዝነው የኩላሊት በሽተኛ የዲስክ መንሸራተት የአንጀት መጣጠፍ የተለያዩ አይነት ችግሮች ብዙ ጊዜ ቁመው ስለሚውሉ ከ17 እስከ 18 ሰዓት ስለሚሰሩ ምግብ ስለማይበሉ በዚህ በዚህ ምክንያቶች በሽተኛ የሆኑ ታማሚ የሆኑ ያን ያሰሩትን ገንዘብ ታክመው ጨርሰው መቶ ሺ ሁለመቶ ሺ አንድ ሚሊዮን አራት ሚሊዮን የተባሉ ብዙዎች አሉ እና እነሱን ትሪት ማድረግ ነው የምፈልገው አላህ ስብሐ የምንሰራውን ተዓላ በመልካም ይመዝግብልን እሱ ምናልባት ምን እንደው ወደ አንተ ስንመለስ ሳውዲ ነው ተወልደ ያደከው ወይም ደግሞ ተወልደ ለተወሰነ ጊዜ እኛ እንደገና ሄደህ ነውና ብዙ ጊዜ ያው ከኢትዮጵያ ውጭ የሚወለዱ እንደዚህ አሁን ሶሻል ሚዲያም ተጽኖም የሆነ ነገር ይማበርከት ጉዳይ ላይ ብዙ አይደሉም ወይም ንቅስቀሳ ሆነ የሆነ ይመረመት ነገር ላይ ብዙ አይደሉም አንተ ደግሞ ከዛ አልፈህ እዛም ያሉ ማህበረሰቦችን ለመታደግ እየተንቀሳቀስክ ነው እዚህ መተ ደግሞ የራሱ የሆነ አስተዋጽኦ ለማበርከት እየሞከርክ ነው ምንድን ነው ኢንስፓር የሚያደርገ ወይም ደግሞ እንደዚህ አይነት ነገር እንድታደረግ ወይ ዛ ንግድ ውስጥ ገብተህ እዛው ቀልጠ አልቀረህም ወይ የሆነ ተቋም ውስጥ ሰራተኛ የሆነ ምናምን አልቀረህም ምንድን ነው አስተዳደግ ነው ወይስ ያው የኢትዮጵያን ካልቸር ተላብሽ ነው ያደኩት ኦልሞስት በአንድ አመት ከመናመን ወደ ኢትዮጵያ እንደመጣ ይሆኑ ቤተሰቦቼ ጋር መጣሁ እዚ አያቶቼ ጋር ቤተሰብ ጋር ነው ያደኩት ያው የኢትዮጵያን ካልቸር ነው በደንብ ተላብሽ ያደኩት ከዛም በኋላ ተመልሾ ወደ ሳውዲ አረቢያ ሄድኩኝ ከአስራ አምስት አመት በኋላ ነው እንደገና ተመልሾ ወደ ኢትዮጵያ መጣሁት ያ ተመልሾ መጣሁኝ እዚ ያለው ሁኔታ ነገር ተለውጣ እንዴላ ምናቀው ሰፈር ሁሉ ብዙ ምን ተናለም ካደክበት እንትን ነው ያው ድገቴ ደስ የኔ ያደኩትኝ ወደ ራያም ብቅ ያለው ቤተሰቦች ይዛ እንደመሆናቸው እና ብቻ ከዛ ከዚ እያልኩኝ ምድ የዛ ውጤታ የካልቸር ራያ አካባቢ ያለው ባህል አብዛኛው ሞር ወሎ አካባቢ ያለው ባህል ሶሻይቲ ጋር ኮሚኒኬት ጥሩ እንዲሆን ያደረጋል ግዴታ ነው በጣም ደስ ይላል እንዲሁ ቅድም ሳነሳ የነበረው ከዚህ ከቲክቶክ ጋር ተያይዞ አሉ አሁን አንድ ሰው ዝሆን ቢሰጥህ

በጣም ደስ ይላል አንተ እስከ ዛሬ ትልቁ ምንድን ያገኘው ምን ያላገኘበሳብ ላይ ምን እንደመጠጣት በላየሚወደ ሰው ይሰጣል ሰፖርት ለማድረግ ሌላ ነገር ለማለት እንጂ ጥሩ ነው ሶሻል ሚዲያን ለመልካም ነገር መጠቀም ማህበረሰብን ለማንቃት መጠቀም ወጣቱ በተለይ አሁን ከትምህርት የሚዘናጋው ከከፍተኛ በግቢያችን ላይ እያነሰብ የነበረው ዩኒቨርሲቲም ተማሪ ሲሆን ኢንተርኔት አክሰስ ባገኘ ቁጥር የመጀመሪያ ስራው ስልኩን አውጥቶ ሶሻል ሚዲያ ላይ መጣድ እየሆነ መጥተዋል እና የእናንተ ስራ ነው እንደዚህ ሰው እንዲዘናጋ ያደረገው ተብላችሁ ትወቀሳላችሁ ትቀበላላችሁ አንቀበልም ምክንያቱም አንተ ህይወትህን ካላስተካከልክ ድረስ የአንተን ህይወት ሰው ላይ ሀላፊነት ላይ መጣል አችልም ምክንያቱም አንተ የምሰራቸው ስራዎች አልሐራ በይ ነው ልላሉ በይ ነው አንተ የምትውልባቸው ሰዎች ሰው ያዘናጋሉ ወይ ምክንያቱም እያንዳንዷ የምታደረጋት ነገር አላ ዘንድ ሂሳብአላት እና የምትውልበት ቦታ ምንድን ነው ኦልሞስት እኔ እንዳውም ስልክ የሌለው ሰው ምንደን ይፍላጉ ስልክ የለለው ሰው ስልክ ገዝታችሁ አግዙ ኖና እኛናግዙ የምናንሸራሽራቸውን ሀሳቦች የታመሙትን ሰዎች እህት ወንድሞቻችን ልናሳክም ገንዘብ አዋጡልን ብለን ሼር ስናደረግ ኑና ሼር አድርጉልን ለአለሁ አሳንተ አንድ ሰበብ ሆነህ የአንተ ሼር ያደረግ አንዱ ሀብታም ዘንድ ደርሶ አንዲት አረብ ሀገር 15 እና 20 ዓመት የታመመች ኩላሊት ንቅለት ትከላ ልታገኝ ትችላለች እና አይታወቅም እና የሶሻል ሚዲያ አጠቃቀምህ በእጅ ላይ እንዳለው ነው አዋሚራ አበላሽ ካለማ አንተ ወይ አንተን ፈልጎ ይገባና በዛው ያንተን አለፍ ሲል ሌላ ነው የሚያጋጥመው ብዙዎቻችን በዛ ነው መንገድ እየሳትን ያለ ነው ፌስቡክም ላይ እንደዚሁ ይነሳንበት ሰው ማህበረሰብ ትውልድ እያጠፋ ነው ምናምን ይባላል ቃይቲን ቅድም ያነሳው ሀሳብ ይመስለኛል የሆነ ሰዓት ላይ ትሬንድ ውስጥ ከሚስተካከል ድረስ የአፕሊኬሽኑ ወይም ደግሞ አፕሊኬሽኑ ድረስ ማህበረሰቡ ያው የቀደመው ነው ካልቸር የሚመስለው አሁን ቲክቶክ እንግዲህ መጀመሪያ አካባቢ ሲመጣ የጭፈራ የሙዚቃና የጭፈራበጣም ይፈራ ነበር ብዙዎቻችን አልገባንም ነበር ከጊዜ በኋላ እንዲያውም እኔ እስካሁን እንዲያውም በጣም ከምፈራው ውስጥ ነው ገብቶም እንደዚህ ላይቭም እንትንም ኢቭን የሆነ ነገር ለመስራት ራሱ በጣም ከከበዳቸው ውስጥ ነኝ እንግዲህ እንዲቀልልኝ እንደ አረገ አሁን በጣም ብዙ ስታዞች ሁሉ የገቡ ነው በቅር ማንን አይቻለ በጣም ትልልቅ ውስታዞቻችን እያየዋቸው ነው ቲክቶክ ላይ በተለይ በዚህ ጉዳይ ላይ በጣም የሰራ ከሚገኙት መካከል አንዱ ሙፍቲ መንክ ነው ሙፍቲ መንክ እንደም አንድ የሰጠው ፈዋ በጣም ፈዋ ሳይሆን ኦፒኒየኑን ማለት ነው እያንዳንዱ ሙስሊም ቲክቶክ ላይ በገባ ቁጥር ለሱ ምንም ኮስት አያደረገውም አንድን የእስላማዊ ኮንቴንትን ሼር የሚያደርግ ወይም የሚያስተላልፍን የቲክቶክ አካውንት ላይክ እና ሼር የማድረግ ግዴታ አለበት ያ ማለት ማገዝ ማለት ነው በሌላ ነገርይህን አድርጎ ተብሎ በጣም ድራማቲክ የሆነ ቼንጅ ነበረ በእርግጥ ኢንሲደንቶችን ስንመለከት ለምሳሌ እንዳልነው አሁን መስጅዶች ፈረሳ ወቅት ላይ ቲክቶክ ያበረከተው አስተዋጽኦ ወይም ቲክቶክ ላይ ያሉ ምህቶች ያበረከቱት አስተዋጽኦ በጣም ከፍ ያለ ነበር አሁን በፍልስጤን በዛ ጉዳይ ላይ በጣም ትልቅ እንቅስቃሴ ነው ያለው ሶሻል ሚዲያወቲክቶክላይበጣምትቅቅስቃሴ ነው ያለው ኢቨን የሌላ እምነት ተከታዮች ቁርአንን ማንበብ እስከሚጀምሩ ድረስ ሪያክት እስከሚያደርጉ ድረስ የገፋቸው የሶሻል ሚዲያ ቲክቶክ እንቅስቃሴ ነው ላይቭ የሚታዩ ነገሮች ቪዲዮዎች ሀሳብ ማብራሪያዎቹ ሁሉም ነገር መልእክት የሚለዋወጥበት መንገድ በጣም ተጽዕኖ ከፍ ያለ እንደሆነ ማሳያ ነው ስለዚህ በዚህ ረገድ እንግዲህ ማህበረሰቡን ተቀላቅሎ ይህንን ተጽዕኖ መፍጠር በጣም አስፈላጊ ነው ብዬ አስባለሁ እንደ እንደማገባደጅ አካባቢ እንያዝ ና ሰዑዲና ኢትዮጵያ ውስጥ እንግዲህ እንደተመላለሰ ሰው የራስ ትዝብቶች ይኖረል ገጠመኞችም ይኖረል ከ1 ዓመት በኋላ የመጣ ሰው ምችም ዝም ብሎ አይራመድም አዲስ አበባ ላይ ያው ከ15 ዓመት በኋላ ስትመጣ ብዙ ነገሮች ይለወጣሉ በተለይ አሁን ባለው ሀገራችን ሁኔታ ንትን መለዋወጥ ምናምን እና የመጀመሪያ ጊዜ ስመጣ እንደ ያለም አጋነን ምንድን ይሄ አብራሪ ዱባይ ነው እንዲወሰደኛል እና ፎቆቹ በጣም ተለውጣልወጣ ከነበረበት አንጻር ስለነበርማለስወጣ ከነበረበት አንጻር እኔ ማማፋጤ ቤት አሜሪካ ግቢ ሳይፈርስ በፊት ነው የወጣሁት የለም አሁን ሌላ ዲቨሎፕ ሆነዋል ምናምን በእንትን ደረጃ በግንባታ ደረጃ ያለው እና አሉስት አዲስ አበባ ተለውጣ ምናምን ነገር ሳይ ለእኔ ተለውጦብኛል ከዛ በተረፈ ግን ያው ማህበረሰቡ ላይ ግን ላይ ህዝቡ ደግ ህዝብ ነው አሁንም ድሮም ያው ነው ምንም እንትን የምትለው ነገር የለም የምታወጣለት ነገር የለም በሙስሊሙም በክርስቲያኑም ሁሉም በየእምነቱ ሃይማኖተኛ ነው ሲሪስ ሌትም አለም ቦታ ላይ የማታገኘው በጣም ሲሪየስ ላይ አክራሪ እምነት ያለው ኢትዮጵያ ውስጥ ነው በሙስሊሙ ጠበቃ ሃይማኖቱን ጠበቅ አድርጎ የሚያዝ እንትን አገር ውስጥ ነው ያለው ደግሞ ሃይማኖቱና ፈጣሪ የሚፈራ ሰው ያን ያክል ብዙ የተለየ የሚለወጥ ነገር ያለ ይመስለኝ መልካም እንግዲህ አቡ አሚራ በጣም ደስ የሚል ቆይታ ነው ያደረግ ነው ምናልባት ያነሳቸው ነጥቦች ብዙዎቹ የሚፈልጉትን ትንካች ያደርጋሉ በሶሻል ሚዲያ ኢንፍሉዌንስ ጉዳይ ላይ ሀሳቦችን አንስተናል አረብ ሀገር ላይ ስላሉ አረብ ሀገር ላይ ብቻ አለም ላይ ቢኖሩ ከሀገር ወጥተው ከቤተሰቦቻቸው ርቀው ስላሉ ወንድም እህቶች ጉዳይ ኮንሰርንድ እንደሆነ እንዲያገባን እንዲመለከተን እያደረከ ነገር ቀላል ነገር አይደለም ያንተንም ተሞክሮ ለማየት ሞክረናል ምናልባት በጉዞ ሂደት ውስጥ ቴንኪ የምትላቸው ለምትሰራው ስራ እያገዙ ያሉ ወይም ደግሞ ወደፊት እንድትራምድ ምክንያት የሆኑ አካላት ካሉ እሱን እድል በስተመጨረሻ ደግሞ እየሰራውም ስላለው ነገር ማህበረሰቡ ምንድን ነው ማድረግ ያለበት ብለ ታስባለ እሱም እንሻ አስተላልፈልን ብንቋጭው ጥሩ በመጀመሪያ ደረጃ ከውልደት እስከ እድገት አስተዋጽኦ የሚያደርጉት የእናት አባት ድዋ ነው እናትና አባቴን ያው ቃል የለም ለነሱ ለመግለጽ ና የአላ እድሜያቸውን ያርዝምልን አያታቸውን ያርዝምልን እነሱ ናቸው የመጀመሪያው ኮንሰር የሚደረጉ ከዛ ደግሞ በህይወት ተሞክሮ ላይ ጥሩ ትዳር ሲኖርህ ስኬታማ ትሆናለህ ጥሩ ትዳርና ባለቤቴ እንደገና ደግሞ የሰው ልጅ ከወለደ በኋላ ለህይወቱ ሞር ጥንቃቄ እንዲኖረው ስራ ሰክሰስፉል እንዲሆን ወደ ስራ እንዲገባ ደግሞ እንዳይነ የሚሳሳላቸው ልጆቹ ግዴታ ናቸው ልጅህን ስታይ ስኬትህና ህልምህ ግብህ እንትን ይላና ልጆቼ እነሱ ፈልገውት ባያረጉትም የእነሱ መምጣት ግን ለእኔ ህይወት መለወጥ ብዙ እንትን አድርጓል ያው ሰው ልጅ ከወለደ በኋላ አነዳይለወጣል እና ከዛ በጓደኞች ደረጃ ያው ወደ ዩቲዩብ አለም እንድመጣ ወደ ሶሻል ሚዲያ እንድገባ ሞር እንትን ያገዘኝ ታቁታላቸሁ አመት ወሎትዩብ እና ይመኒታ እንዲሁም ደግሞ ብሬክስ አበሻዊ እነዚህ እነዚህ ወንድሞቼን ሳላመሰግን አላልፍም በእርዳታ ደረጃ ደግሞ ሰውን በመርዳት በኩል በጣም መቀናበት የነበረ ልጅ ብሬክ አበሻዊ ነው የተሸገሩትን ሰዎች አንስቶ ቤት ሰርቶላቸው ደሳሳ ጎጃፍ እሱ እሱን ሳይ ሞር ኢንተረስት ያደረገኝ ምስ ነው እነዚህ ሰዎች ሳላመሰግን በተረፈ ደግሞ በዋነኝነትም የአረብ ሀገር እህቶች እነሱን ሳላመሰግን አልፍም ቅልብን ያላችሁ ለእናንተ ያው በመጨረሻ ላይ አስተላልፍ የሚባል መልእክት ስለሚሆን ለእናንተ የማስተላልፈው አንድ አጠር ያላሰባለ የአረብ ሀገራቶች እነሱንም ሰላም ሰላም ከሆነ ማስተላልፈው በጣም ብዙ ህቶች ለህመም የሚዳርጋቸው ዋናው ፓርት ይችን ስራ ጨርሼ ሽንት ቤቷን አጥቤ ልብስ አጥቤ ላውንደሪ ገብቼ ቤቱን ወሎዬ ምግብ አብስዬ እያሉ ጊዜያቸውን ለስራ ፎከስ ያደረጉ ምግብ አይበሉም ባለመብላት አፒታይድ መዘጋት እያለ ሌላ በሽታ እየተላለፈ እየተላለፈ ያንን ሴብ ያደረጉትን ገንዘብ በህክምና ከጨረሱ በኋላ እንደገና ይዋጣላቸው የሚባለው በዚሁ ምክንያት ነው ራሳችሁን ጠብቁ ራሳችሁን ጠብቁ ለራሳችሁ ራሳችሁ ናችሁ የምታስቡት በጣም አንድ ፖስት ላይ እያየሁ ነበረ የማዳም ስትወጣ ቤት ላይ የሚያገለግሉ እህቶች የሚያሳዩትን ሪክሽን የሚያሳይ ቪዲዮ ነገር ነው እና የሆነች ቻይናዊት ናት ምናምን ከወጣች በኋላ ቤት ውስጥ በቃ ዘና ብላ ምናምን እንትን ምናምን ነው የሚያሳይ ቪዲዮ እና ኮሜንት ላይ ገብቼ ግን ያየሁት በጠቃራኒው ነው እኛ እንዲያውም ማዳም ስትወጣ ቤት ውስጥ በጣም በቃ ለስራ የሚመችን የዛኔ ነው እነሱ ሲኖሩ ከስር ከስር ያበላሹብናል እነሱ ሲወጡ ግን ሙሉ ቤቱን ገልብጠን እንደገና አጽድተን ምንብለን በቃ ፏ አድርገን ነው የሚል ኮሜንት አየሁና ምን ያህል በጣም ለስራንት እንደ ለስራ ያላቸውንም ስሜት ለራሳቸው ምግብ አንበላ ምናምን ነው የሚለው እስከዚህ ድረስ ራስን መጉዳት ራሱ አለ በነገራችን ላይ ከሌሎች ዜጎች አንጻርኛ ካየ ነው የአረቦች ሞር ኢንተረስትድ የሚሆኑት ለእኛ ዜጎች ናቸው ሲሰሩ ስራ ለነጋይ ከልብ ነው የሚሰሩት ግን አይመሰገኑ ችግሩ ይሄ ነው አንደኛ እነሱም አያመሰግኗቸው ሁለተኛ ደግሞ እዚህ ማናመሰግናቸው እሷ እሳኮ ሁለት አንድ የተሰበረ ስልክ ይዛ ሊሆን ይችላል ወንድሟ ግን እዚህ አይፎን ነው የሚይዘው በሷ ብር እሷ ኩርት መብላት ወላለች አንድ ቢጃማ ለብሳ ወንድማ አራት አምስት ጂንስ ገዛለታለች ግን እንደዛም ብሎ አይመሰገኑ እዚህም መተው ራሱ ቢያንስ እንደው ይሄ ቪዲዮ እንዲደርስ ሊፈልገው ለእናት ላባት ምን ያክል መስዋዕትነት እንደሚከፍሉ ልጆቻቸው እህቶቻቸው መረዳት መቻል አለባቸው የአረብ ሀገር ሴት የምትከፍለው መስዋዕትነት ከእድሜዋ ግል። ምናልባት ብዙ ነገሮችን ልታጣ ትችላለን እድሜህ ግሉዝ ሲሆን ከእድሜ ላይ አንድ ደቂቃም ሲወሰድብህ ያናዳል 1516 20 ዓመት ሙሉ ለቤተሰብ መስዋዕትነት ተከፍሎ እዚህ ሲመጣ እዛየትም ንትን የሚሉስ ቤተሰቦች አሉ ከዛ በኋላ ነው አይምሮ በሽተኛ የሚሆኑት አይምሮ በሽተኛ ሲሆኑ ራሱ እኳ በአይምሮ በሽተኛነታቸው ራሱ ይሳልቁባቸዋል ድሮስ ያ ኤሲ የነካው ሰው ይላል አይምሮ ይሄ ሙከየፍ የሚባለው እና ትሪት መደረግ አለባቸው ለእናንተ ሲሉ መስዋዕት የከፈሉት እናንተ ለመለወት ሲሉ ነው እንጂ እነሱ ኮ እንደ ማንኛውም ሰው እንደኛ ኢትዮጵያ ላይ እንዳለው ሰው አግብቶ መውለድ ምንም የሚያግዳቸው ነገር የለም የሰው ልጅ ሲያዩ አይናቸውን እንትን የሚሉ ሰዎች አሉና ትሪት እናርጋቸው አገራቸውም ሲገቡ በጥሩ ስነ መግባር እንንከባከባቸው በዚህ አጋጣሚ ደግሞ ትሪት የሚያደርጉ የሚቀበሉ እዛ ያለውን ንብረታቸውን እዚህ ላኪ እንደዚህ እንስራለሽ እያደርጉ ደግሞ የሚያፋፉ የሚያሳድጉላቸውም ደግሞ አሉ እነሱ ምስጋና ይገባቸዋልበጥቂቱ አሉ አብዛኛው የሚሆኑ ምሳሌ ሆ ስለሚችሉ እንደዛ ማድረግ ይቻላል እዛ ያለውን እያስላኩ እንደዚህ አፋፍቶ መጠበቅ ይቻላል ሆነ አመት በኋላ ስለሚ ሀቅ ነው መቼም የሰው ሀቅን መጠበቅ ነው እንዲሁ ከነሳሀው አይቀር ግን ብዙ ጊዜ ሴቶች ላይ ትኩረት እናደረጋለን ብዙዎቹም ሴቶች ስለሆኑ ነው የዚህ ጉዳይ ተጎጂ ገፈት ቀማሽ የሆኑ ወንዶች የሉም ወይ አሉ የሚበሉ ከመበላት አካባቢ ላይ ግን እንደው የአረብ ወንድ ማለት አይቻል ማለት አይቻልም በየትኛውም አጋጣሚ ችግር የሚደርስባቸው ወንድሞች ይኖራሉ እርግጥ ስራ ስራሁን ሴቶች ላይ እንደ ላፋችን የሚቀሉ የአረብ ሀገር ሴቶች ስለሚባል ነው እንጂ ብዙ የተሸገሩ ወንድሞች ና እህቶች መጥተው በአላህ ፈቃድ ሰበብ ሆነ ናቸው እንትን ያላቸው ሰዎች አሉ ወደ ሀገር ለመግባት አቅማጥሯቸው አድሯቸው የአየር ትኬታ ቸግሯቸው ታማዊ ሆስፒታል የሚከፍሉት አተው ምናምን እኛ ጋር መጥተው ሰልፍ የተደረጉ አሉ ባይዘወ እኛ ስልህ እኔ ብቻ አለው እኔ ጀስፊን ለፊት ላይ ያለሁ ሰው ነኝ እንጂ ከኔ በኋላ ያሉት ኦልሞስት በሚሊዮን የሚቆጠሩ አረብ ሀገር ያሉት ና ወንድሞች ናቸው ምራ ደርስን ስንመለስ ታስታውሰዋለ ኤርፖርት ላይ ያገኘ ነው በጣም እኔም እሱን እያሰብኩ እኮ ነው ደስ የሚለው ነገር ወደ ሀገር መመለስ አለበት ሰውየው ስለዚህ ያንን በረዥም ዓመት አገልግሎ እዛ ቆይቶ የነበረ ወጣት ነው ኢትዮጵያ ና ያቃትም ቀጥታ ከገጠር ኤርፖርት ከኤርፖርት ሰዑዲ ሄደ አሁን አዲስ አበባ ሲመጣ አዲስ አበባን አላውቃት ብና ማንንም ማያሳየኝ ብያሩ ሚል ጭንቀት ያው ብዙ ነገር ማንሳት እንችላለን ያው ጣት እንግዲህ ወደ ኢትዮጵያ መቶ ተመልሶ እንዲመጣ ምናምን አሰሪው ኤርፖርት ድረስ ይዞት መጥቶ ነው ሚልከው ማለት ነው ፈልጎ አገናኝቶ ብሎ መልካምነቱ በጣም ነው አሰሪው ራሱ ዛ ድረስ መጥቶ ማለት ነው እና የሚመለስበትን ሁሉ አመቻችቶ ከፍሎለት ትኬት ቆርጦ ምናምን ነው ሚልከውና በዚህም ደረጃ የሚንከባከባሉ እንዲመጣችም ሆነው እንደዚህ የሚቸገሩ አሉ በነገራችን ላይ ስለ አረቦቹ ከነሳን አረቦቹ በጣም ደጎች ናቸው የእውነት ደጎች ናቸው እንዳንተ አቀራረብ እና እንዳንተ ፍጥነትና ሰውን እንዴት መያዝ እንዳለብ በሚለው ኮሚኒኬት ነው እንጂ የሚወስነው በጣም አብዛኞቹ ጥሮች ናቸው ያው ምንም ስለ አረብ ሀገር ወንዶች ያን ያክል ብዙ አላነሳውም መሰለኝ ይቅርታ ርጉ የሚቸግራቸውም እኮ አሉ ይበልጥ የሚያሳስበውን አንስተንአብዛኛ ልጅመችም ታግሎም ጥሩም ብሎም ያቢያንስ ነገሮችን የመቻል አቅም አለሁ ሴቶች ግን ቶሎ ነው ቅስማቸው የሚሰበረው በተለይ ደግሞ የቤተሰብን አፍቆት አለ በአልን አብሮ ለማክበር አለ ብዙ ነው የእነሱ ችግር ካነሳሁት ምናልባት ሚዲያ አይበቅም በጣም ብዙ ስለሆነ ስስ ናቸው ቶሎ ነው የሚሰበሩት እንንከባከባቸው እናግዛቸው ነው መልእክቱ አቡ አሚራ አዲስ አበባ ነው መኖሪያው አይደለም ሳዲ ነው ቤተሰቦችም ልጆች ያሉት እዛ ናቸው አሁን ያለው አዲስ አበባ ነው አዲስ አበባ በቅርቡ አሚራ ማርኬቲንግ ንድ አድቨርታይዚንግ የሚል ቢሮ ከፍተናል እና እንሻላ ቢዝነሱን ቢያንስ አንድ ግርዝ አንድ ግርዝ በሚለው ማርኬቲንግ ንድ አድቨርታይዚንጉ የሚዲያ ነው ወይስ የህትምት ነው ወይስ የሚዲያ ሶሻል ሚዲያ ነው ሁሉንም የሚያካተተ ነው ነው ያ ማለት ሀገርህ ላይ ኢንቨስት የማድረግ ሀገር ላይ የሆነ ነገር ስታብሊሽመንት የመስራት ግድ የማልማት አሻራ የማኖር ስራ ጀምር ያለው ያ ከዛም በተጓዳኝ የአፓርትመንትና ሪልስቴት ስራም ጀምረናል እንሻላ በቅርቡ አዲስ ነገር እንሰማለን እንሻላ በጣም ያው እንግዲህ የዛ ካለው በነገራችን ላይ እንዲሁ ተመልካችም ኖትስ እንዲያደርገው እዛ የሆነ ያለንበት ሀገር ላይ ያለንበት ዓለም ላይ ኖረን ኖረን የሆነ ነገር ለራሳችን አበርክተን ከዛ ሀገሬስ ብለን ማሰብ ሌላ ትልቅ ነገር ነው ነው መተ ሀገር ውስጥ አቅም የቻለውን ነገር እንጂ እዛ ኖረ መሞት ኮት እዛ በልተ ጠጠተ ትችላለ እንደም ጥሩ ትኖራለ ትኖራለሁ

እንግዲህ አርጋችሁ ስለጠራችሁኝ ምስጋና ይላክ ያለ ነው አላህ ከዚህ በተሻለ ከፍ ያድርገን ሁላችንን እንግዲህ አቡ አሚራን አይታችኋል የአቡ አሚራን የልፋትና ጥረትም እንደዚሁ ገምግማችኋል እናንተስ ምንድን ነው የምታስቡት ማገዝ የምትፈልጉ መደገፍ የምትፈልጉ አካላት ይህን ነገር ጉዳይ ነው አጀንዳ ነው ብላችሁ እንድትይዙ መልክቱን አስተላልፏል እኛም ወደ እናንተ አድርሰናል እሱን በክብር ሸኝተን ወደ ቀጣይ ፕሮግራማችን የምንሸጋግር ነው የሚሆነው ለአብረነታችሁ አመሰገንን በዚህ አጋጣሚ እህት ሌላን በመሀል እንግዲህ ትልቅ አጀንዳ ነው እሷን ማገዝ የሚፈልጉ ካሉ ስክሪኑም ላይ በሚታይ አድራሻ ማገዝ ትችላላችሁ እንደዚሁ ለሌላም ደግሞ ማገዝ የሚችሉም ካሉ ኮንታክት በማድረግ እንዲያግዙ ማናገር ትችላላችሁ በተለይ ከሀገር ውጭ ያሉ አረብ ሀገራት ላይ ያሉ እህት ወንድሞች ከዚህ በፊት በደም መልክቱን ስታስተላልፉ በጣም ደጎች አሉ ዛው አረብ የሆኑ ደጎች አሉ እና እነሱን ሪቻውት ወይም አናግሮ እንደዚህ የተቸገረች እህት በሚል እንዲረዱ የማግባባት ስራም እንደዚሁ በመስራት እህታችን ካለችበት እንድትወጣና እናትና አባቷን በጣም ተጨንቀዋል ለእነሱም እንድናግዝ በዚህ አጋጣሚ መልክት መልካም ተመልካቾቻችን አብረመታችን ይቀጥላል ከመወዳጋ ቆይታ ታደርጋላችሁ እንግዳችንን እንሸኛለን አብራችሁን ቆጅ